መንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ወላጆችና ህጻናት እንደምን ሰነበታችሁ? እግዚአብሔር ይመስገን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህጻናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ተላላቆች የመከሩንን፣ እንዲሁም እኛ ከመጽሐፍ ቅዱስ አንብበን የተረዳናቸውን የተለያዩ መርሃ ግብራት ይዘንላችሁ ቀርበናል። ስለዚህ ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ልጆች መርሃ ግብራችንን በግጥም እንጀምራለን። ግጥሙን የሚያቀርብልን ደግሞ ሳሙኤል ነው። በጥሙን እንከታተል። ወስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ስሜ ሳሙኤል ደገፉ ይባላል። የምማርበት ሰንበት ትምህርት ቤት መንበረ ጸባኦት ቅድስት ስላሴ ካቴድራል ሰንበት ትምህርት ቤት ይባላል። የማቀርብላችሁ ግጥም ነው። የግጥሙ ርዕስ ህጻናት። ህጻናት የወንጌል ጥፍጥና በድንቅ የገባቸው፣ የክርስቶስ ፍቅር ነክሶ በልባቸው፣ በቤተ መቅደሱ ክብር አልብሷቸው፣ ፊደልን ሲቆጥሩ በትንሽ አፋቸው፣ ሲኮላተፉ ቃሉ የጣማቸው፣ ሰንበት ትምህርት ቤት ሆኗል ለናጻቸው። እኔም መርጫለሁ ለአንዲቷ ነፍሴ በካቴድራሉ በቅድስት ስላሴ፣ በጆሮዬ ገብቶ ጽቡ ቅዳሴ አንብሙ ብቻ ነው ላድናቆቱ መልሴ። ጌታችን በቃሉ እንደተናገረው ቅዱስ ጎርጎሪዎስ በድርሳኑ እንዳለው፣ በወንጌል አንድምታ እንደተነበበው እኛም ህጻናቶች አንወጣም ከጋጣው። የአባቱን ትእዛዝ የፈጸመው ጌታ እርሱም እኩል ሆኖ በህልው አለኝታ፣ ትእዛዙን ተቀብሎ የሆነን እኔታ ገባን ከመቅደሱ አቅርበን ሰላምታ። ትህትና ስራ ተምሬ በድርጊት አልሆንም ከሃዲ ሰባሪ ለወጭት፣ አልሆንም ለእምነቴ እንቅፋት ኩርንችት። ህጻናት አድምጡኝ አለኝና መልእክት፣ በቃቃ ጨዋታ ሁሌም ከምንታክት፣ በኳስ በሩጫ ለቅሶን ከምንሸምት፣ እኒህ ቤተ ክርስቲያን ይቅርብን የኳስ ምት። የድንግል ማርያም ፍቅሯን እየጠጣን፣ የቅዱሳን ገድል በድንቅ እየቀዳን፣ ስጋውና ደሙን በፍቅር እየበላን፣ የሃይማኖት ታሪክ ከሊቅ እየሰማን፣ እንሄድ ስላሴ ወንጌል እየጠማን፣ እንመለሳለን ህጉን እየመራን። አደራ ህጻናት አትቅሩ በሞቴ፣ እንበላለን ዳቦ ገብተን ከሰንበቴ። አደራ ህጻናት ሂዱና ቀመሱት፣ ለጌታ ሲዘምር ከበሮውን ስሙት። ወስብሐት ለእግዚአብሔር። እሺ ልጆች ከግጥሙ ተመልሰናል። ይህን ግጥም ላቀረበልን ለወንድማችን ለሳሙኤል እግዚአብሔር አምላክ ቃሉን ያሰማልን፣ አሜን። አሁን ደግሞ የቅድስት ስላሴ ካቴድራል ሰንበት ትምህርት ቤት ህጻናት መዝሙር ያቀርብልናል። አብረን እንዘምር። እሺ ልጆች
ከመዝሙር ተመልሰናል። እናንተም አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህንን መዝሙር ለቀረቡልን ለወንድሞቻችን እግዚአብሔር አምላክ ዝማሬ መልእክትን ያሰማልን። አሜን። አሁን ደግሞ ግጥም ይቀርብልናል። በጥሞና እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ስሜ መባጌታቸው ይባላል። የመማርበት ሰንበት ትምህርት ቤት መንበረ ጸባኦት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው። የማቀርብላችሁ ግጥም ነው። የግጥሜም ርዕስ እኔም እንደ አባቴ ልክ እንደ ናቡቴ ልሰዋ ለርስቴ ልሰዋ ለጉልቴ ይቺን ቅድስት ስፍራ የአባቶችን ርስት ከአያት ቅድመ አያት በውርስ ያገኘኋት ለማንም አልሰጣት ጫፋን አላስነካት እሷን ስጤን ለሚል አንገቴ ለካራ ስጋዬ ተቆርጦ ይወርወር ላሞራ ሰማዕታት በደም ጻድቃኖች በገዳም ሐዋርያት በአጽናፈ ዓለም መላእክት በጽራርያም ጠብቀው ያቆዩት መንጽህና ይዘው አክብረው ያቆዩት ይህችን ቅድስት ጉልት ለአካብ አልሰጣት ስጋዬ ተቆርጦ ላሞራ ይሰጥላት ቅጽሯን ሰርቼ ጠላት ለመከላከል ወይን የምሰጠኝ በጋ ክረም ሳትል የህይወቴ ስትንፋስ የሃይማኖቴ ተክል የጦር ሜዳ የራስ ቁር የኔነቴ ሚስጥር ለተስፋዬ ምድር የእረፍት ውሃይ የለመለመ መስኬ ሰማያዊ ገነቴን የአምላኬ ቡራኬ የኔነቴን አርማ የማንነቴን ሰንደቅ ዓላማ ልሰዋ ለርስቴ ልሰዋ ለጉልቴ ልክ እንደ ናቡቴ በአዛምን ዘመኔ የምትሆነኝ ምርኩዝ የአባቶችን ቅሪት የመጠረዬ ደሞዝ የሰማዕታት ልሳን ቃል አደራ የሃይማኖት ዋልታ የእምነቴ ከዘራ የተጋሉ ወልፊን ደም ቋጠሮ የአቡ ዜማ መጽናኛን ጉርጉሮ የገለ ታሪክ ደም መዘከሪያ የሃይማኖት ፍሬ ሚዛን መለኪያ የማር ወተት መፍለቂያ ምድር የአቦ ስሌት ቅዱስ ቀመር የቅኔ ዝማሬ የመመስገኛ አውታር የቀደምት አበው ስጦታ ገጸ በረከት የጻድቃን መኖሪያ እጸ ገነት ሄሮድያድ አቁማ የሐሰት ምስክር ይገባኛል ብላ አቁማ ለክርክር ማጥፋት ለማይችሏት ነፍሴን ይኸው ይኸው እንኪ አካላቴን በመመራት ይዛችሁ ሸልቱት አንገቴን ስጧት ለኤልዛቤል ስጡት ለአካብ ብመለከታቸው በጣም አተኩሬ የአባቶቼን ፈለግ መንገዳቸው ዛሬ ይበል ይበላለኝ እኔም እንደ አባቴ ልክ እንደ ናቡቴ ልሰዋ ለርስቴ ልሰዋ ለጉልቴ እድፍት የሌለባት የማያል ፍርስቴን የሰውነት መክበሪያ ግርማ ሞገሴን የቁጣ ቀን መጠለያ መንፈሳዊ ቤቴን ስጠኝ አልከኝ አካብ የልጅነት ማተቤን እንዴት ይሆናል? አረ እንዴት ይዋጣል? ከአባት ያገኘዋትን ውርሴን የትውፊት መዝገቤን ይህን የሚያዳምጥ ጆሮ እንኳን የለኝም። አካላት ያርጅቶ ጉልበቴ ቢደክምም እኔ ግን በፍጹም ርስቴን አልለቅም። በኃይሉ ብዛትና በችሎታው ብርታት ጎልያድ ቢያመጣ ብዙ ሰራዊት ይታጠባል እንጂ አካላቴ በደም እኔ ግን በፍጹም ርስቴን አልለቅም። እኔም እንደ አባቴ ልክ እንደ ናቡቴ ልሰዋ ለርስቴ ልሰዋ ለ በስብሐት ለእግዚአብሔር። እሺ ልጆች ከግጥሙ ተመልሰናል። ይህን ግጥም ለቀረበችልን ለእህታችን እግዚአብሔር አምላክ ቃሉን ያሰማልን። አሜን። ከግጥሙ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። አሁን ደግሞ እናስተዋውቃችሁ ስለ ባቢሎን ከተማ ኢየሩሳሌምና ቅድስት ይቀርቡልናል። ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባቢሎን ልጆች እንዴት ናችሁ? ደህና ናችሁ? አሜን፣ እግዚአብሔር ይመስገን። ዛሬ ስለ አንዲት ጥንታዊት ከተማ እንነግራችኋለን። ይቺ ጥንታዊት ከተማ ባቢሎን ትባላለች። ልጆች ስለ ባቢሎን ማወቅ ትፈልጋላችሁ? በጥሞና ተከታተሉን እሺ። በቤተ ክርስቲያናችን ጥር 7 ዓመታዊ የቅድስት ሥላሴ በዓል ይከበራል። ቅዱስ ታቦቱም ከመንበረ ክብሩ ወጥቶ እኛን ይባርከናል። ይህም ዓመታዊ በዓል የሚከበርበት ዋነኛው ምክንያት እግዚአብሔር አምላካችን የባቢሎንን ግንብ አፍርሶ ቋንቋቸውን የደበላለቀበት ቀን ነው። ታሪኩም በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ተጽፏል። ልጆች እሱን አንባችሁ ሙሉ ታሪኩን መረዳት ትችላላችሁ። እኛ ግን ስለ ከተማዋ ባቢሎን እነግራችኋለን። ባቢሎን ማለት የአማልክት በር ማለት ነው። ቃሉ የተገኘው ባቢ ኢሊ ከሚባል የአካድ ቋንቋ ነው። በዕብራይስጥ ቋንቋ ደግሞ ባብ ኤል ይባላል። የአምላክ በር ማለት ነው። መጽሐፍ ቅዱስ የባቢሎን መስራች ናምሩድ የተባለ የካሜ ልጅ መሆኑን ይናገራል። የጥንቷ ባቢሎን በኤፍራጥስ ወንዝ አጠገብ ካሁኗ የባግዳድ ከተማ በስተደቡብ 88.5 ኪሎ ሜትር ርቀት ላይ ትገኝ ነበር። ይህም ወንዝ በመሃል ከፍሏት ያልፋል። አንደኛው የከተማዋ ክልል ከኤፍራጥስ በስተ ምዕራብ የሚገኝ ሲሆን ሰፊውና ጥንታዊ ከተማ ደግሞ በስተ ምስራቅ በኩል ይገኛል። ይህ መልክዓ ምድራዊ አቀማመጥ ለእድገቷና ለስልጣኔዋ ከፍተኛ አስተዋጽኦን አበርክቷል። የኤፍራጥስ ወንዝ ለባህር ትራንስፖርት አመቺ ነው። ይህ ከሰሜንና ከደቡብ ግዛቶች ጋር ለምታደርገው የንግድ ግንኙነት ጠቃሚ ሆኖላታል። የአካባቢው የንግድ መስመር መገኛም ነበረች። ወንዙ በሚፈጥረው ደለል በመጠቀም ከፍተኛ የእርሻ ምርት ታመርት ነበር። በዚህ የተፈጥሮ ጸጋዋ የተነሳ ከያቅጣጫው
የተነሱ ነገስታት ሁሉ ባቢሎንን ለመቆጣጠር ብርቱ ጥረት ሲያደርጉ ኖረዋል። ባቢሎን በጥንቱ ሜሶፖታሚያ ከሚገኙት ቀደምትና ሰፋፊ ከተሞች አንዷ ናት። ጠቅላላ ስፋቷም 810 ሄክታር ነበር። የጥንቱ የባቢሎን ከተማ አቀማመጧ አራት ማዕዘናዊ ነበር። ከተማዋን ከጠላት ለመከላከል ሲባል መንታ የሆኑ ዙሪያ ግንብም ነበሯት። የውስጠኛው ግንብ ውፍረት 640 ሴንቲሜትር ይደርሳል። ስሙም ኢምጉር ኢሊል በመባል ይታወቃል። ውጫዊ ግንብ ደግሞ ኒማት ኢሊል የሚባል ነው። 365.46 ሴንቲሜትር ውፍረት ነበረው። ግንቦቹ የተሰሩት በፀሐይ በሚደርቁ ጡቦች ነበር። ባቢሎን የስነ ጽሁፍ ማዕከልም ነበረች። በሸክላ ሰሌዳዎች አያሌ ጻፍት ብዙ መጻሕፍትን ያዘጋጁ ነበር። ናቡከደነጾር በ604 እስከ 562 በባቢሎን ሲነግስ የመጀመሪያው ስራው ያደረገው ከተማዋን በሚገባ መገንባት ነበር። ከጠላት ለመከላከል የሚረዳ የከተማዋን ዙሪያ ግንብ አሰራ። አብያተ መንግስት፣ አብያተ መቅደስ፣ ተንጠልጣይ የአትክልት ስፍራዎችና አደባባዮች ተገነቡ። ናቡከደነጾር የበጋ ቤተ መንግስቱን ያሰራው ከውጫዊው ግንብ ገባ ብሎ በከተማዊው ሰሜናዊ ጫፍ ነበር። ቤተ መንግስቱ በኤፍራጥስ ወንዝ ቆሬ ውስጥ የተሰራ ነው። ለምለም ግቢና ቅዝቃዜ ነበረው። ዛሬ ያ ቤተ መንግስት ደለል ሞልቶት ባቢል እየተባለ ይጠራል። ከተማዋ በልዩ ልዩ አቅጣጫ የሚያስገቡ 8 በሮች ነበሯት። ባቢሎን የእምነት ማዕከልም ነበረች። አብያተ መቅደስ በከተማ ውስጥ እዚህም እዛም ይታያሉ። ዋናው የአምልኮ ስፍራ በታላቁ አውራ ጎዳናና በኤፍራጥስ ወንዝ መካከል ይገኛል። ቤተ መንግስቱ ረዥም ማማም ነበረው። የሀገሬ ሰዎች ኤቴሜናንኪ ይሉታል። የሰማይና የምድር መሰረት የሚገኝበት ቤት ማለታቸው ነው። ዙሪያውን በግንብና በአደባባይ ተከልሏል። ወደ ማሞ ለመግባት የሚያስችሉ ወደ 12 በሮችም ነበሩ። በከተማ ውስጥ ቢያንስ 50 የሚሆኑ አብያተ መቅደሶች ነበሩ። ናቡከደነጾር ብቻ 15 ቤተ መቅደሶችን አሰርቷል። ይህቺ ጥንታዊ ከተማ የኋላ የኋላ በግሪክ ንጉስ እስክንድር ስር ዋለችና ይህም ንጉስ ከሞተ በኋላ ከጦር አዛዦቹ አንዱ ለሆነው ሴሉከስ አንደኛ ተሰጠች። ሴሉከስ በጤግሮስ ወንዝ አጠገብ አዲስ ከተማ ሰራና ስሟን በራሱ ስም ሰየማት። የባቢሎን ነዋሪዎችም እዛ ሄደው ሰፈሩ። የባቢሎን ታሪክ በዚህ ተቋጨ። ልጆች፣ ለዛሬ ዘንላችሁ የቀረብነው ይህንን ይመስል ነበር። ይህንን ጽሁፍ ያቀረብንላችሁ እኔ ቅድስት ኢማምና እኔ ኢየሩሳሌም አማን ከመንበረ ጸባኦት ቅድስት ስላሴ ካቴድራል ሰንበት ትምህርት ቤት ነበር። ወስብሐት ለእግዚአብሔር። እሺ ልጆች፣ ከናስተዋወቃችሁ መርሃ ግብራችን ተመልሰናል። ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። ይህንን እናስተዋወቃችሁ መርሃ ግብር ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃልዎትን ያሰማልን፣ አሜን። እሺ ልጆች፣ ስለ ባቢሎን ከተማ በመጠኑ አወቃችሁ አይደለ? በጣም ጥሩ። ስለ ሌሎች ከተሞችን ለማወቅ ከፈለጋችሁ ሌሎች መጻሕፍትን አንብቡ። በቀጣይ በድጋሚ የቅድስት ስላሴ ካቴድራል ሰንበት ትምህርት ቤት ህጻናት መዝሙር ያቀርቡልናል። ተከታትለን እንመለስ። Yeah.
እሺ ልጆች መዝሙሩን ተከታተላችሁ አይደለ? በጣም ጥሩ። ይሄን መዝሙር ለቀረቡልን ለአቶ ወንድሞቻችን እግዚአብሔር አምላክ ዝማሬ መልእክትን ያሰማልን። አሜን። እናንተም አብራችሁ ዘምራችሁ አይደለ? እንዲሁም ለእናንተም ዝማሬ መልእክትን ያሰማልን። እሺ ልጆች ወደ ቀጣይ መራ ገብሪ ከማለፊ በፊት ስለ ግዜ አጠቃቀም ትንሽ ልበላችሁ። ግዜ አጠቃቀም በፕሮግራም መመራት አለብን። እሱምንም ፕሮግራሞችን ስንመራ ስናዘጋጅ መጀመሪያ ለቤተ ክርስቲያን የሚኖርብን ሰዓት እንዲሁም ለትምህርታችን ፈተና እየደረሰ ስለሆነ ማጥናት እንደይኖርብናል። ቀዳሚና ሆድን ቤተ ክርስቲያን መሄድም መርሳት የለብንም። ይህንን መርሃ ግብር በራሳችሁ ሰርታችሁ ከተመረጣችሁ አንደኛ ለቅዱስ ቤተ ክርስቲያናችሁ ትጠቅማላችሁ፣ ሁለተኛ ለወገኖቻችሁም ትጠቅማላችሁ፣ ሶስተኛ ደግሞ ለሀገራችሁ ለዓለም አቀፋችሁ ጥሩ የሆነ አስተዋጽኦ ታደርጋላችሁ ማለት ነው። እሺ ልጆች ስለቅድ ይሄን ያክል ካልኳችሁ እናንተ ደግሞ ወላጆቻችሁን ጠይቃችሁ እቅድ አዘጋጁ። በቀጣይ ደግሞ ወደ ፍኖተ ጥበብ መርሃ ግብራችን እናልፋለን። መምህራችን ፈቃደ ስላሴ ስለ አክሊል አሰራር ያሳዩናል። ተከታተልን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች የገና በዓል ጥሩ አለፈ። በጣም ደስ እንዳላችሁ ተስፋ አደርጋለሁ። ለዚህኛው የጥምቀት በዓል ደግሞ የሚሆን የምትሰሩትን ነገር ነው ማሳያችሁ ማለት ነው። ስለዚህ ለዛ የሚሆን ስራ ነው ዛሬ የምንሰራው። ቲያራ ወይም ደግሞ አክሊል ነው የምንሰራው ማለት ነው። እዚህ ቆንጆ አድርጋችሁ ሰርታችሁ አሁን በማሳያችሁ መሰረት ለበዓለ ጥምቀት ለብሳችሁት እንደማያችሁ ተስፋ አደርጋለሁ። እንዴት በቀላሉ በወረቀት ቲያራ ወይም ደግሞ አክሊል እንደምንሰራ እናያለን። ተከታተሉኝ። መጀመሪያ ረዘም ያለ ወረቀት ነው የምናዘጋጀው። ያን ወረቀት በጭቅላታችሁ ልክ በዚህ አይነት ቀጠን አድርጋችሁ ትቆርጡታላችሁ። ከዛ በጭቅላታችሁ ልክ መሆን አለበት፣ የተወሰነ ትርፍ ሆኖ እንዲጣበቅ ማለት ነው። ስለዚህ በዚህ ደረጃ ለዚህ የኔ ጭቅላት ይሄንን ነው፣ የእናንተ ደግሞ አነስ ያለሽ ነው የምትሆነው እንግዲህ። ስለዚህ በዚህ መጀመሪያ ይሄንን ካዘጋጀን በኋላ ከዛ በኋላ ደግሞ በዚህ የሚያክል ቀጠን ያሉ ወረቀቶችን ደግሞ እናዘጋጃለን። ከዛ እነሱንም ቀጠን አድርገን እንቆርጣለን። የሚያስፈልጋችሁ ነገሮች አንደኛው ወረቀት እና ፕላስተር ናቸው፣ ሌላው መቀስ ነው። ስለዚህ ሶስቱን ነገሮች ብቻ ተጠቅመን ነው የምንሰራው። ይህንን ቆርጠን ካዘጋጀን በኋላ ማጣበቅ እንጀምራለን። መጀመሪያ ቅድም እንዳልኳችሁ ይሄ ሰፋ ያለውን ለጭቅላታችን የሚሆነውን እንደዚህ ከለካን በኋላ በጭቅላታችን ልክ በፕላስተር እናያይዟለን። ይሄ በጣም መስፋትም የለበትም መጥበብም የለበትም ማለት ነው። መቀሶችን ስትጠቀሙ መጠንቀቅ አለባችሁ ስለት ያላቸው ስለሆነ። ይሄንን በደንብ ከውስጥም ከውጭም በደንብ ተጠብቁታላችሁ። በደንብ ከውስጥም ተጠብቁታላችሁ ማለት ነው። ከዛ በኋላ ይሄኛውን ልክ እንደዚህ ስለሚሆን የተወሰነ አጠር እናደርጋለን። በዚህኛው ልክ ሁለቱን እናሳጥራቸዋለን።
አንደኛውን በክላስተር አድርገን እዚህ ጋር እናጣብቃለን። ይህን ከውስጥ ነው የምናጣብቀው እንደዚህ አድርገን። ከውስጥ እንደዚህ እናጣብቃለን። ስለዚህ ይህንን ስትሰሩ ቆንጆ አድርጋችሁ እናንተ ደግሞ በደንብ አዳዲስ ነገር እየጨመራችሁበት ነው የምትሰሩት። ይህንን መሀል ለመሀል መሆን አለበት ሁለቱ የምናጣብቅበት ቦታ። ልክ እንደዚህ ይኸው ቆንጆ አክሊል እየሆነልን ነው። ይህንንም ከውስጥ እንደዚህ አራቱን በደንብ ነው መሀል መሀል ለመሀል ነው የምናደርገው። ከዛ የመሀሉም እንዳይዛነፍብን በደንብ እናጠብቋለን በፕላስተር። ልክ እንደዚህ እናያይዘዋለን። ይኸው እንደዚህ ቆንጆ ሆኖ እንትን ብሏል። ይሄኛው በጭቅላታችን ልክ ነው። ስለዚህ ሌላ ልክ እንደዚህ በጭቅላታችን ልክ ነው ማለት ነው። ሌላ ደግሞ መስቀል እንጨምርለታለን ማለት ነው። ከዛ መስቀል ደግሞ እንደዚህ አድርጋችሁ ታዘጋጃላችሁ። ሁለት እንደዚህ አይነት፣ አንደኛው ተቃራኒ፣ አንደኛው ሁለቱም ተመሳሳይ ናቸው። ግን የሚቆረጠው ይሄኛው ከታች ይሆናል፣ ይሄኛው ደግሞ ከላይ። ልክ ይሄንን እንደዚህ ስታደርጉት በሁሉም በኩል እንዲታይልን ይሆንልናል ማለት ነው። ይሄኛው ግልጽ ነው አይደለ? እንደዚህ ነው፣ ተመሳሳይ ናቸው። ግን ይሄኛውን ከታች ነው፣ ይሄንን ከላይ ነው የምንቆርጠው። ይሄን ደግሞ ከታች ያረኳት ደግሞ ትርፉ ለዚህኛው እዚህ ጋር እንደዚህ አጥፌ በፕላስተር ለማጣብቅበት ነው ማለት ነው። ስለዚህ በዚህ እንትን እንደዚህ አጥፋችሁት በፕላስተር ታያይዙታላችሁ ይሄንን። መሀል ላይ በደንብ አድርጋችሁ በፕላስተር ታያይዙታላችሁ ይሄን። ይኸው እንትናችን ቲያራችን አልቋል። ስለዚህ የምትጨምሩበት ነገሮች መፈልጓቸውን ነገሮች ደግሞ እዚህ ላይ መሳል ትችላላችሁ ማለት ነው። እዚህ ጽሁፎችን መልካም ጥምቀት ብላችሁ እዚህ ጋር ትጽፉና ቆንጆ ይሆናል ማለት ነው። ሌላም ከፈለጋችሁ ደግሞ የተለያዩ ቅርጻቅርጾችንም እዚህ ጋር ዲዛይኖችን ወይም ከዚህ በፊት አይተናል አይደለ? የተለያዩ ክብ፣ አራት ማዕዘን በተለያዩ ከለሮች እያረጋችሁ እነዚህን ቆንጆ እያረጋችሁ መስራት ትችላላችሁ ማለት ነው። እንደዚህ እያረጋችሁ የዳይመንድ ቅርጾችን በተለያየ ከለር በክብ እነዚህን እየጨማመራችሁ እናንተ በደንብ ጊዜ ሰጣችሁ ቆንጆ አድርጋችሁ ከኔ በላይ በጣም የሚያማምሩ ቅርጾችን እንደምትሰሩ ተስፋ አደርጋለሁ። ይህንን እንግዲህ በደንብ ደግሞ እናንተ ቆንጆ አድርጋችሁ ሰራላችሁ። ከዛ ይኸው ለጥምቀት እንደዚህ ለብሳችሁ ቆንጆ አድርጋችሁ በዓሉን ታከብራላችሁ ማለት ነው። ሌላ ደግሞ ከዚህ ቀለል ያለ ደግሞ በተለየ ዲዛይን ደግሞ በዚህ መንገድ መስራት ትችላላችሁ። ልክ እንደዚህ ወረቀቶችን ዲዛይን አጥታችሁ ይሄኛውን ቅርጽ አጥታችሁ በመቀስ ቆርጣችሁ ይሄኛውንም በዚህ መንገድ እንደዚህ አጣብቃችሁ ቆንጆ ቲያራ ከዛ ይኸው መልካም ጥምቀት ብላችሁ ጽፋችሁ በዓሉን ማክበር ትችላላችሁ።
ለዛሬ አዘጋጀውላችሁ ይሄንን ይመስል ነበር። ለቀጣይ ሳምንት ደግሞ አዲስ ዝግጅት ይዤላችሁ መጣለሁ። እስከ ሳምንት መልካም ሳምንት። በድጋሚ መልካም በዓል ይሁንላችሁ። ሰላም ሁኑ ልጆች፣ ሰላም ሁኑ። እሺ ልጆች፣ ከፍሎተ ጥበብ መራግብራችን ተመለሰናል። እናንተም እንዴት በወረቀት መቆራረጥ አክሊል እንደሚሰራ አያችሁ አይደለ? እናንተም በየቤታችሁ ሆናችሁ ይሄንን አክሊል በመስራት መጠቀም ትችላላችሁ። የወረቀት አሰራር ላሳዩን ለመመራችን ለፈቃደ ስላሴ እግዚአብሔር አምላክ ቃሉን ያሰማልን። አሜን። በቀጣይ ደግሞ መዝሙር ይቀርብልናል። አብረን እንዘምር።